ቆያችሁ። እንዴት ከረማችሁ ውድ ተመልካቾቻችን? እንግዲህ በፋና ላምሮት ሰዓት ተገናኝተናል። ግን ዛሬ ፋና ላምሮትን ወደ እናንተ ልናደርስ አይደለም የተገናኘ ነው። በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ እንግዲህ በጣም እጅግ አሳዛኝ የሆነ በመሬት መንሸራተት አደጋ በመቶዎች የሚቆጠሩ ወገኖቻችን ህይወታቸውን አጥተዋል። በርካቶች ከአካባቢው ተፈናቅለዋል። በዚህም ሰዓት እንግዲህ በመሬት መንሸራተቱ ህይወታቸውን ያጡ አስክሬኖችን ፍለጋም ጭምር እየተደረገ ነው የሚገኘው። በዚህም መላው ኢትዮጵያውያን በሀገር ውስጥም በመላው ዓለም የሚገኙ ሁሉ በሀዘን ላይ ነው የምንገኘው። እውነት ነው። በዚህ በያዝነው ሳምንት ነበር መጀመሪያ ላይ ነበረ እንግዲህ አደጋው የተከሰተው። ይህንን ተከትሎ በርካቶች ወደ ቦታው በመሄድ ወገኖቻችንን እያጽናኑ ነው። እንግዲህ ጽናትና ብርታት ከፈጣሪ የሆነ ብቻ ነው። ምክንያቱም በጣም አሳዛኝ አደጋ ነው የደረሰው። ከዚህ በኋላ መጽናናትን እንደ ሀገር እንመኛለን። ፋና ብሮድካስቲንግ ኮርፖሬት እንዲሁም ደግሞ የፋና ላምሮት ሙሉ ባልደረቦችም መጽናናትን እንመኛለን። ሳምንቱን በጣም ከባድ ጊዜ ውስጥ ነበር ያሳለፍ ነው። በጣም የእርዳታ ድርጅቶች እንዲሁም ደግሞ በዚህ በበጎ ስራ ላይ የተሰማሩ ወጣቶችም ጭምር ወደ ስፍራው አቅንተው ያላቸውን ርብርብ እያደረጉ ነው። እንዲሁም ደግሞ በተከፈተው የእርዳታ ማሰባሰቢያ ገቢ እየተደረገ ይገኛል። ይሄ ግን በቂ አይደለም። ሁላችንም ርብርብና እንዲሁም ደግሞ ትኩረትን የሚፈልግ አደጋ ነው። ያው በትክክል ለመላው ኢትዮጵያውያን ለቤተሰቦቻቸው እንግዲህ በሀዘን ላይ ለሚገኙ ሁሉ መጽናናት እንዲሆን እንመኛለን። በዚህ ሳምንት ከፍተኛ የመንግስት ባለስልጣናትን ጨምሮ ዛሬም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም በስፍራው ተገኝተው እንግዲህ የተጎጂ ቤተሰቦችን በማጽናናት ላይ ነው የሚገኙት። እኛም እንደ ፋና ላምሮት ለቤተሰቦቻቸው ለመላው ኢትዮጵያውያን መጽናናትን እንመኛለን። በእኛ በኩል በኮከብ ባንድ አባላት በኩል ግን ታዴም መጥቶ ሀዘናቸውን እንዲገልጹ እድሉን እንስጥና እሺ። እንግዲህ በሀገራችን ደቡብ ኢትዮጵያ ጎፋ በተባለ አካባቢ የሰሞኑን የደረሰ የመሬት መንሸራተት በከፍተኛ ሁኔታ ብዙ ቁጥር ያላቸውን የሀገራችንን ህዝቦች ለህልፈተ ህይወት የዳረገ እና ብሰዎች እንዲፈናቀሉ ሆኖ ያለፈ ጉዳይ ሆኗል እና በሀገራችን ይህ በጣም ትልቅ ክስተት ነው። ሀገራችን ኢትዮጵያ ከፍተኛ ሀዘን ውስጥ ትገኛለች። እንግዲህ እንደ ባንድኛ ላለፉት ሳምንታት በፕሮግራማችን መሰረት ዛሬ ስራችንን ለማቅረብ ትላንትና ከትላንት በስቲያ እንዲሁ በተከታታይ ቀናት ትሬኒንግ ስናደርግ ቆይተን ነበረ። እንግዲህ አሁን ባለው ነባራዊ ሁኔታ የሶስት ቀን ተከታታይ የሀዘን አዋጅ በሀገራችን ተደንግጓል። እንደ ባንድም እንደ ግለሰብም በጣም ከፍተኛ ሀዘን ተሰምቶናል። ለተጎዱ ወገኖች እግዚአብሔር መጽናናቱን ይስጥልን፣ በአጠቃላይ ለኢትዮጵያ ሕዝብም እንደዚሁ መጽናናቱን ይስጥልን። ስለዚህ ዛሬ ስራ አይኖረንም እኛ። እንግዲህ በሚቀጥለው ሳምንት በደንብ ከዚህ በበለጠ ተዘጋጅተን ስራችንን እናቀርባለን ማለት ነው። ሶ ያለው ሁኔታ ይህንን ይመስላል። እናመሰግናለን ታዴ። እሺ እሺ። ለመላው የኢትዮጵያ ህዝብ በጎፋ አካባቢ በተከሰተው የመሬት መንሸራተት ምክንያት ለተፈጠረው ሀዘኑ የመላው የኢትዮጵያ ህዝብ ሀዘን ነው፣ የጎፋ ህዝብ ብቻ አይደለም። ስለዚህ እኛም የፋና ላምሮት አባሎች በሙሉ የተሰማንን ከፍተኛ ሀዘን እየገለጽን ዛሬ ያው ፕሮግራማችን አይኖርም በዚሁ ሀዘን ምክንያት። ስለዚህ ለኢትዮጵያ ህዝብ በሙሉ ሀዘኑ የኢትዮጵያውያን በሙሉ ነውና እግዚአብሔር መጽናናቱን ይላክልን ማለት እንፈልጋለን። በተለይም ቤተሰቦቻቸውን በዚሁ አደጋ ምክንያት ላጡ ወገኖቻችን ጎፋ አካባቢ ለሚገኙ እግዚአብሔር መጽናናቱን ይላክልን ማለት እንፈልጋለን። ይህንን መልእክት ለማስተላለፍ ነው ዛሬ የተገኘ ነው ማለት ነው። እናመሰግናለን።
ተመልካቾቻችን ፋና ላምሮት ምዕራፍ 17 በ11ኛ ሳምንት በሚቀጥለው ሳምንት እንገናኛለን። ዛሬ ግን የተሰማንን ሀዘን ለመግለጽ ያክል የፋና ላምሮት አጠቃላይ ቲም እዚህ ተገኝተናል። ለመላው ቤተሰቦቻቸው እንዲሁም ደግሞ ለኢትዮጵያዊ ሕዝብ በሙሉ መጽናናትን እንመኛለን። እንግዲህ በመቶዎች የሚቆጠሩ ሰዎች ናቸው በአደጋው ሕይወታቸው ያለፈው እንዲሁም ደግሞ የተፈናቀሉትና ለሁሉም መጽናናትንና ብርታትን እንመኛለን። ሁላችንም ኢትዮጵያውያኖች ደግሞ ርብርብ በማድረግ እነዚህን የተፈናቀሉ ዜጎች የመደገፍ ኃላፊነት አለብን። ስለዚህ መደጋገፋችን ይቀጥል እንላለን። አዎ፣ በትክክል ይህንን በደንብ በአጽንኦት ሰርተን መናገር እንፈልጋለን። በጣም ህይወታቸውን ካጡት በመቶዎች የሚቆጠሩ ወገኖቻችን ባለፈ በሺዎች የሚቆጠሩ ወገኖቻችን ደግሞ ተቸግረው ነው የሚገኙት። ከቤት ንብረታቸው ተፈናቅለዋል። ያው አብዛኛው ቤቶቻቸውም ወድመዋል፣ የሉም ማለት ይቻላል። ሙሉ ቤተሰቦቻቸውን ያጡ ህጻናት አሉ፣ ልጆቻቸውን ያጡ እናቶች አሉ፣ አባቶች አሉ። ስለዚህ አካባቢው ከፍተኛ ጉዳትም ጭምር ስለደረሰበት እርዳታው በእኛ በኩል የሚጠበቅብን ነገር በጣም ከፍተኛ ነው ብለን እናምናለን። ስለዚህ በአካባቢው በአቅም ጊዜውም ያለን በአካል በመሄድ ዛሬም በርካቶች ያንን ሲያደርጉ ተመልክተናል። ከከፍተኛ የመንግስት ባለስልጣናት ባለፈ በርካታ አርቲስቶችም በአካባቢው እየተገኙ ይህንን ድጋፍ እያደረጉ ነው። አዎ፣ ተጽዕኖ ፈጣሪ ሰዎችም። ስለዚህ ሁላችንም ያቅማችንን እናድርግ እንላለን። ለመላው ኢትዮጵያውያን ወገኖቻችን መጽናናት ይሁን እያልን በኮከብ ባንዶች የሀዘን ሙዚቃ እኛ የሚቀጥለው ሳምንት እንግዲህ በ11ኛው ሳምንት እንገናኛለን። ሰላም ሁኑልን።
Thank you.